ቀጥልኝ የተከበራችሁ አድማጮቻችን እንደምን አድራችኋል ከሀራምቤ ሬዲዮ 987 የዕለት ሰኞ መስከረም 13 2017 ዓ ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙልጌታ ነኝ ዋና ዋናዎቹን በማስቀደም ጀምራለሁ አብራችሁን ቆዩ በአማራ ክልል ከቀያቸው የተፈናቀሉ ሰዎች ቁጥር በከፍተኛ ሁኔታ መጨመሩን የመንግስታቱ ድርጅት ስለማስታወቁ በግብጽ የሚገኙ ኢትዮጵያውያን ስደተኞች ለእንግልትና ለዘፈቀደ እስር እየተዳረጉ ናቸው ስለመባሉ በአማራ ክልል ያለው የነዳጅ እጥረትና ህገወጥነት ህብረተሰቡን እያማረረ ነው ስለመባሉ ከአፍሪካ ግብፅ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ስለመነገሩ ከውጭ በእስራኤል የሚገኘው ሌላኛው የአልጄዚራ ቴሌቪዥን ቢሮ ስለመዘጋቱ አድማጮች ዜናዎቹን በዝርዝር አስደምጣችኋለሁ በድጋሚ ያብሯችሁን ቆዩ አራምቤ ሬዲዮ 987 ከነ ሙሉ ክብሩ በአማራ ክልል ከቂያቸው የተፈናቀሉ ሰዎች ቁጥር በከፍተኛ ሁኔታ መጨመሩን የመንግስታቱ ድርጅት አስታወቀ የመንግስታቱ ድርጅት ግጭቶች እየተባባሱበት በሚገኘው የአማራ ክልል ከቂያቸው ተፈናቅለው በክልሉ በሚገኙ የተለያዩ ዞኖች ተጠልለው የሚገኙ ሰዎች ቁጥር በከፍተኛ መጠን መጨመሩን አስታውቋል ባለፉት አራት ወራት በሺዎች የሚቆጠሩ የክልሉ ነዋሪዎች ከቂያቸው ተፈናቅለው በክልሉ በሚገኙ የተለያዩ ዞኖች ተጠልለው ይገኛሉ ያለው የመንግስታቱ ድርጅት ሪፖርት በክልሉ ከሚገኙ ስምንት ወረዳዎች 7645 ሰዎች መፈናቀላቸውን አመለ ሆነ አክቷል ከእነዚህም ውስጥ 34 በመቶ የሚሆኑት በተጠለሉባቸው አካባቢዎች ከሚገኙ የማህበረሰብ ክፍሎች ጋር ተቀላቅለው በመኖር ላይ እንደሚገኙ ማስታውቋል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ይፋ ባደረገው ሪፖርቱ የተፈናቃዮቹ አኗኗሯቸው በማዕከላት ውስጥ እጅግ በተጨናነቀ ሁኔታ ነው ሲል ገልጿል በክልሉ ነዋሪዎች ከቂያቸው ለመፈናቀል ዋነኛ ምክንያታቸው በክልሉ በመካሄድ ላይ ያለው ግጭት ኑሯቸው በመመሰቃቀሉና ና ኢኮኖሚያቸው በመውደሙ መሆኑን አትቷል ተፈናቃዮቹ መጠለያ ለመኖር አስፈላጊ የሆኑ ምግብ ነክ ያልሆኑ እቃዎች እጅግ ያስፈልጋቸዋል ያለው ሪፖርቱ በክልሉ በመካሄድ ላይ ያለው ግጭት የእርዳታ አቅርቦትንና ተደራሽነትን አስቸጋሪ አድርጎታል ሲል ገልጿል የተባበሩት መንግስታት ድርጅት በክልሉ የቀጠለው ግጭት ሰዎችን ከማፈናቀል ባለፈ የክልሉን ኢኮኖሚ በከፍተኛ ሁኔታ እየጎዳው መሆኑን አመላክቷል አራምቤ 987 كنّ ملوك لو كبروا በግብጽ የሚገኙ ኢትዮጵያውያን ስደተኞች ለእንግልትና ለዘፈቀደ እስር እየተዳረጉ መሆኑን ገለጹ በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በግብጽና በኢትዮጵያ መካከል ያለው ውጥረት ተባብሶ በቀጠለበት በአሁኑ ወቅት በግብጽ የሚኖሩ ኢትዮጵያውያን ስደተኞች ለዘፈቀደ እስርና እንግልት እየተዳረጉ መሆኑን ገልጸዋል በግብፅ የሚገኙ የማህበረሰብ መሪዎችና ኢትዮጵያውያን ስደተኞች እንደገለጹት እነዚህ ስደተኞች የገንዘብ ብዝበዛ የዘፈቀደ እስራትና ጥቃቶችን ጨምሮ ለበርካታ ችግሮ ችግሮች እየተዳረጉ መሆኑን ተናግረዋል በተጨማሪም በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን ስደተኛ ተብለው እውቅና የተሰጣቸውና እንደ ነጭ ካርድ ቢጫ ካርድና የጥገኝነት ጥያቄዎች የመመዝገቢያ ካርድ ያሉ የተለያዩ መታወቂያ ካርዶችን የያዙ ስደተኞች ሳይቀሩ በግብጽ ለተለያዩ ፈተናዎች መዳረጋቸው ቀጥሏልም ብለዋል በዚህ በግብፅ የሚገኙ ኢትዮጵያውያን አቤቱታ ጉዳይ የኢፌድሪ የውጭ ጉዳይ ሚኒስቴር እስካሁን ያለው ነገር የለም ዘገባው የአዲስ ስታንዳርድ ነው አራምቤ ሬዲዮ 987 ከነሙሉ ክብሩ በአማራ ክልል ያለው የነዳጅ እጥረትና ህገ ወጥነት ህብረተሰቡን እያማረረው ነው ተባለ በአማራ ክልል ያለው የነዳጅ እጥረትና ህገ ወጥነት በትራንስፖርት ዘርፉ ላይ ከፍተኛ ጉዳት እያስከተለ መሆኑን አሽከርካሪዎችና የትራንስፖርት ተጠቃሚዎች ተናግረዋል በተፈጠረው የቤንዚን እጥረት ምክንያት አንዳንድ የባለሶስት እግር አሽከርካሪዎች ስራቸውን ሙሉ በሙሉ ማቆማቸውን በዚህም ቤተሰቦቻቸውን ማስተዳደር እየተሳናቸው መሆኑን ለመገናኛ ብዙሀን ሲናገሩ ተደምጠዋል ችግሩ በተለይ ግጭት በበረታባቸው አካባቢዎች እንደሚ ሳይበስ ከቅርብ ጊዜያት ወዲህ ደግሞ የክልሉን ርዕሰ መዲና ባህር ዳርን ጨምሮ እንደ ጎንደር ያሉ ከተሞች ውስጥ በተደጋጋሚ የነዳጅ እጥረት እየተፈጠረ መሆኑም ተሰምቷል በተለይ በባህር ዳር ከተማ በቤንዚን የሚንቀሳቀሱ ተሽከርካሪዎች በግብአቱ እጥረት ምክንያት ከገበያ ውጪ እየሆኑ መምጣታቸውንና ይህም በባለ ንብረቶች ላይ ከፍ ያለ ኪሳራ እያስከተለ መሆኑን ባለ ንብረቶች ተናግረዋል አንዳንዶች ነዳጅን ከጥቁር ገበያ በውድ ዋጋ ለመግዛት እየተገደዱ መሆናቸውንም ተናግረዋል የንግድና ገበያ ልማት ቢሮ በበኩሉ ህገወጥነት መኖሩን አምኖ ለነዳጅ እጥረት መፈጠር የተለያዩ ችግሮች መኖራቸውን አመላክቷል ማዳዮች የመጣላቸውን ነዳጅ በዋናነት ቤንዚንን ለታለመለት አላማ ያለማዋልና ና የቁጥጥር ማነስ እንደሚታይ ከሽያጭ ስርዓት ውጭ የቤንዚን ሽያጭ መኖሩንም የንግድና ገበያ ልማት ቢሮ አስታውቋል ከሚመለከታቸው አ አካላት ጋር በመነጋገር ችግሮቹ ለመፍታት እየሰራ እንደሆነም ቢሮ አመላክቷል አራምቤ ሬዲዮ 987 ከነ ሙሉ ክብሩ ግጭት ባለባቸው አንዳንዶቹ የኦሮሚያ ዞኖች የስልክ አገልግሎት መቋረጡን ነዋሪዎች ተናገሩ በኦሮሚያ ክልል ሰሜን ሸዋ ዞን እንዲሁም ምዕራብ ወለጋ ና ቄለም ወለጋ ዞኖች የስልክ አገልግሎት ረዘም ላለ ጊዜ መቋረጡን የገለጹ የአካባቢ ነዋሪዎች በኢኮኖሚያዊና በማህበራዊ እንቅስቃሴዎች ላይ ከፍተኛ ተጽዕኖ እየደረሰ መሆኑን ተናግረዋል የአገልግሎቱ መቋረጥ ከአካባቢው የጸጥታ ችግር ጋር ተዳምሮ አሳሳቢ እንደሆነባቸውም አመላክተዋል በምዕራብ ወለጋ ና ቄለም ወለጋ ዞኖች በሚገኙ በርካታ ወረዳዎች በተለይ የኢንተርኔት አገልግሎት ከተቋረጠ ከአራት አመታት በላይ ማስቆጠሩን ነዋሪዎቹ አስታውቀዋል በሰሜን ሸዋ ዞን የሚገኙ ነዋሪዎች ደግሞ ከሁለት ሳምንታት በላይ ለሆነ ጊዜ የስልክ ግንኙነት ተቋርጧልም ብለዋል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ በቅርቡ በሰጡት ጋዜጣዊ መግለጫ ላይ በግጭት አካባቢዎች እንደዚህ ያሉ ችግሮች እንዳሉ አምነው በጉዳዩ ላይ ማብራሪያ ከመስጠት ተቆጥበዋል አራምቤ ሬዲዮ 987 ከነሙሉ ክብሩ በዶክተር ደብረ ጽዮን የሚመራው ህወሀት በሽሬ ትናንት ህዝባዊ ውይይት አካሂዷል ከሰሞኑ በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ሊያደርግ ይችላል የተባለው በዶክተር ደብረ ጽዮን የሚመራው ህወሀት የጊዜያዊ አስተዳደሩ አመራር የሆኑት እና አቶ ጌታቸው ረዳ ተቃውሞውን ባስተናገዱባት ሽሬ ከተማ ህዝባዊ ውይይት አካሂደዋል ህወሀት በሽሬ ከተማ እያደረገ የሚገኘው ህዝባዊ ውይይት ከመስከረም 11 እስከ 16 በሁሉም የትግራይ ክልል ከተሞችና ወረዳዎች ይካሄዳል የተባለው አካል መሆኑንም መረዳት ተችሏል ቀዳሚ መስከረም 11 ቀን 2017 ዓ.ም ተመረጥ በእነ ዶክተር ደብረጽዮን የሚመራው የህዋት ቡድን በመቀለ ከተማ ውጤታማ ሲል የገለጸውን ስብሰባ ማካሄዱም ታውቋል። በእነ ዶክተር ደብረጽዮን ቡድን የሚመራው ህዋት ለ14 ቀናት ጉባኤ አድርጎ የግዛዊ አስተዳደሩን ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከህዋት ካባረረ በኋላ ከግዛዊ አስተዳደሩ ጋር ውጥረት ውስጥ መግባቱም ይታወሳል። አራም ከነ ሙሉ ክብሩ አድማጮች ዜናዎቻችን ቀጠሉ ይገኛሉ አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮችና አምራ ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ተነገረ በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ተነግሯል ከሰሞኑ የግብጽ የውጭ ጉዳይ ሚኒስትር በድር አብድላቲ ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብጽ እንደ ደቡብ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ለመሳሰሉ ሀገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችል ተናግረዋል አንቶኒ ብሊንከን በካይሮ ባደረጉት ጉብኝት ፕሬዚዳንት አብዱልፈታህ አልሲሲን ጨምሮ ከፍተኛ የግብጽ ባለስልጣናትን አግኝተው በቀጠናዊ ሰላምና በጸጥታ ትብብሮች ጉዳይ ላይ መምከራቸው ታውቋል ከሊቢያ እስከ ጋዛ ከሱዳን እስከ ሶማሊያ ጉዳዮች ግብጽ ገንቢ ሚና ልትጫወት እንደምትችል ሁለቱ ወገኖች መምከራቸውም ተሰምቷል ከምስራቅ አፍሪካ ባለፈ ሁቲዎች በቀይ ባህር የባብኤል መንደር መተላለፊያ የፈጠሩትን ቀውስ በማስተካከል ግብጽ ሚና እንዳላትም ብሊንከን አስረድተዋል የጸጥታ ትብብሮችን ስለማጠናከር ጉዳይ መክረናል ግብጽ እንደ ደቡብ ሱዳን እንዲሁም ዴሞክራቲክ ኮንጎ ባሉ ሀገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ለተጫወት ትችል እንደሆን መክረናል ሲሉ ገልጸዋል ይህ የብሊንከን ንግግር ግብጽ ዘመቻ ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋሪ እየሆነች መጥታለች የሚል ድምዳሜ እየሰጠ መሆኑም ተመላክቷል ብሊንከን ከሰሞኑ ወደ ካይሮ ከማቅናታቸው በፊት የአሜሪካ ውጭ ጉዳይ መስሪያ ቤት ለግብጽ የ13 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ አመት መፍቀዱን ይፋ ማድረጉም ከዚሁ ጋር ተያይዞ እየተነሳ ያለ ጉዳይም ሆኗል አራምቤ ሬዲዮ 98.7 ከነ ሙሉ ክብሩ የዝንጀሮ ፈንጣጣን ለመከላከል የሚደረገው ጥረት ቀጥሏል የተባበሩት መንግስታት የህፃናት አደን ድርጅት በአፍሪካ የዝንጀሮ ፈንጣጣን ለመከላከል ለሚደረገው ጥረት 59 ሚሊዮን ዶላር ድጋፍ ማድረጉ ተናግሯል ድጋፉን በወረርሽኙ ክፉኛ የተጠቃቸውን ቡሩንዲን ጨምሮ ስድስት ሀገራትን ተደራሽ ያደርጋለም ተብሏል የዝንጀሮ ፈንጣጣ ወረርሽኙ ስርጭት በቡሩንዲ ብቻ ባለፉት ሶስት ሳምንታት ውስጥ በአርባ በመቶ መጨምሩም ተነግሯል በአሁኑ ወቅት በሀገሪቱ 140ህ የበሽታው ተጠርጣሪዎች የህክምና ክትትል እየተደረገላቸው እንደሚገኝም የመንግስታቱ ድርጅት የህጻናት አድን ድርጅት አመላክቷል ቀድም ሲል በሽታው የከፋ ጉዳት ባደረሰባት ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በአሁኑ ወቅት 220 ገደማ ተጠርጣሪዎች ክትትል እየተደረገላቸው ሲሆን እስካሁን ከ700 በላይ ሰዎች በዚህ አስከፊ በሽታ ህይወታቸው አልፏል ውድ አድማጮች ከአራምቤ ሬዲዮ 987 የዕለት ሰኞ መስከረም 13 ቀን 2017 ዓም የማለዳ አንድ ሰዓት ዜናዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች ምራ በእስራኤል የሚገኘው ሌላኛው የአልጀዚራ ቴሌቪዥን ቢሮ ተዘጋ በወረራ ስር ባለው ዌስት ባንክ ውስጥ የአልጀዚራ ቢሮን በመውረር ለቀጣዮቹ 45 ቀናት የቴሌቪዥን ጣቢያው ቢሮ እንዲዘጋ በትናንትና ዕለት አዘዋል የታጠቁና ፊታቸውን በጭንብል የሸፈኑ የእስራኤል ወታደሮች በቀጥታ ስርጭት ላይ የነበረውን የአልጀዚራ የራማላ ቢሮን የወረሩት ትናንት ማለላ ላይ ነበር ወታደሮቹ በዌስት ባንክ የሚገኘው የቴሌቪዥን ጣቢያ ቢሮ እንዲዘጋ የሚያዘውን ደብዳቤ ለቢሮ ኃላፊ ዋሊድ አልኦማሪ ሲሰጡና እሱም ሲያነበው በቀጥታ ስርጭት ተላልፏል እስራኤል በኳታር ባለቤትነት ስር የሚገኘውን የአልጀዚራ ቴሌቪዥን ስርጭት የብሔራዊ ደህንነት ስጋት ነው በማለት ባለፈው ግንቦት ወር በምስራቅ ኢየሩሳሌምና ናዝሬት ውስጥ የሚገኙትን ቢሮዎችን በመውረር ተቆጣጥራ እንደነበር ማይዘነጋ እንዲዘጋ ተእዛዝ የተላለፈበት የአልጀዚራ የራማላ ቢሮ ኃላፊ ኦማሪ ክስተቱን ተከትሎ ጋዜጠኞችን በዚህ ሁኔታ ኢላማ ማድረግ አላማው እውነትን ማጥፋትና ማህበረሰቡ ሀቁን እንዳያውቅ መከልከል ነው ማለቱን ጣቢያው ዘግቧል ወታደሮቹ በከተማዋ የቴሌቪዥን ጣቢያው ያለውን የመጨረሻውን ማይክራፎንና ካሜራ የወሰዱ ሲሆን ሀላፊውንም ከቢሮ እንዲወጣ ማስገደዳቸውን የጣቢያው ጋዜጠኛ ሙሐመድ አላፊን ተናግረዋል ጋዜጠኛው ማህበራዊ ሚዲያ ላይ ባሰፈረው መልእክት ወታደሮቹ ዌስት ባንክ ውስጥ የእስራኤል ኃይሎች የሚያካሄዱትን ዘመቻ እየዘገበች ሳለ የተገደለችውን የአልጀዚራ ጋዜጠኛ ሽሪን አቡ አቅላ ፎቶንም አንስተዋል በእስራኤል መንግስትና የኳታር ንብረት በሆነው በአልጀዚራ ቴሌቪዥን ጣቢያ መካከል ያለው ግንኙነት ለረዥም ጊዜ በውጥረት የተሞ ሲሆን ባለፈው አመት በጋዛ ጦርነት መቀስቀሱን ተከትሎ ግን የበለጠ መበላሸቱን መረዳት ተችሏል አሁን ዌስት ባንክ ራማላ ከተማ ውስጥ በሚገኘው የአልጀዚራ ቢሮ ላይ የተላለፈው የመዘጋት ትእዛዝ ለ45 ቀናት የሚቆይ ሲሆን ጊዜ ሲጠናቀቅ ሊራዘም ይችላልም ተብሏል ይህ በእንዲህ እንዳለ ሂዝቡላ ከመቶ በላይ ሮኬቶችን ወደ ደቡባዊ እስራኤል መተኮሱን ትናንት አስታውቋል የሊባኖሱ ቡድን ለባለፈው ሳምንት መገናኛ መሳሪያ ና ለቤሮቱ ጥቃት አጸፋውን በወሰደበት እርምጃ በሀይፋ ከተማ አቅራቢያ የመኖሪያ ህንጻ ሲመታ የሚያሳዩ ምስሎች ወጥተዋል ህዝቡላ በፈጸመው ጥቃት የወታደራዊ ጣቢያዎችና የጦር መሳሪያዎች ማምረቻዎችን ኢላማ ማድረጉንም አስታውቋል የእስራኤል ጦር በበኩሉ 150 የሄዝቦላ ሮኬቶች ተመተው መውደቃቸውንና የተወሰኑት ቤቶችን መምታታቸውን ገልጿል ይሁን እንጂ በጥቃቱ ስለደረሰው ጉዳት በዝርዝር አልጠቀሰም ህዝቡላ በቤሩት አቅራቢያ 37 ሰዎች ለተገደሉበትና ባለፈው ሳምንት በመገናኛ መሣሪያዎች ፍንዳታ ለደረሰው የ39 ሰዎች ሞትና ከ3000 በላይ ሰዎች መቁ ለማቁሰል ምላሽ እንደሚሰጥ መዛቱም ይታወሳል አራምቤ ሬዲዮ 987 ከነሙሉ ክብሩ አድማጮች የሰአቱ ዜናዎቻችን የስካውኖቹ ነበሩ ዋና ዋናዎቹን በማስታወስ አበቃለሁ በአማራ ክልል ከቀያቸው የተፈናቀሉ ሰዎች ቁጥር በከፍተኛ ሁኔታ መጨመሩን የመንግስታቱ ድርጅት ስለማስታወቁ በግብጽ የሚገኙ ኢትዮጵያውያን ስደተኞች ለእንግልትና ለዘፈቀደ እስር እየተዳረጉ ስለመሆኑ ከአገር ቤት ግብጽ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ስለመነገሩና የዝንጀሮ ፈንጣጣን ለመከላከል የሚደረገው ጥረት ስለመቀጠሉ ከአፍሪካ በእስራኤል የሚገኘው ሌላኛው የአልጀዚራ ቴሌቪዥን ጣቢያ ስለመዘጋቱ ከዓለም አቀፍ ወደ እናንተ ያደርስናቸው ዜናዎቻችን ነበሩ ዜናዎቹን አይንሸት ሙልጌት አስደመጥኳችሁ ቀሪ የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ ጤና ይስጥልኝ